ሰላም ጤና ይስጥልኝ ወደኛ ዩቲዩብ ተከታታዮቻችን፣ ሐምሌ 6 2011 ዓ.ም ተምረት ፍረት ቅዳሜ ላይ እንገኛለን። ከኛ ዩቲዩብ የለቱን ዜናዎች የማሰማችሁ ትግስት አምባው ነኝ። አብራችሁን ቆዩ። በቅድሚያ አርዕስተ ዜናዎችን። በሰኔ 15 ጥቃት ተጠርጥረው ከታሰሩት መካከል 113ቱ ተለቀቁ። በቄለም ወለጋ ዞን የደህንነት ባለሙያ በታጣቂዎች ተገደሉ። ፌስቡክ 5 ቢሊዮን ዶላር ሊቀጣ ነው። በሶማሊያ ኪስሚዮ ግዛት በአንድ ሆቴል ታጣቂዎች ባደረሱት ጥቃት በርካቶች ተገደሉ። ከተጠርጣሪዎቹ መካከል 113ቱ ተለቀቁ። በሰኔ 15 የጸጥታ ችግር ጋር በተያያዘ የተጠረጠሩ አካላት በቁጥጥር ስር መዋላቸው ይታወሳል። ከነዚህም ውስጥ 113 የልዩ ኃይል አባላት ጉዳያቸው ተጣርቶ ትላንት መለቀቃቸውን የአማራ ክልል ፖሊስ ኮሚሽን ገልጿል። ያው እንግዲህ እንደሚታወቀው እንደገለጽከው በሰኔ 15 በተደረገው መፈንቅለ መንግስት ሙከራ 218 የልዩ ኃይል ተጠርጣሪዎች ታስረው ነበር። ከነዚህ በዛሬው ዕለት በደንብ በጥንቃቄ ተጣርቶ እስካሁን ድረስ ባለን መረጃ 113 እስረኞች ተጠርጣሪዎች ተፈተው ወደ ሰራዊቱ ተቀላቅለዋል ያለው ሁኔታ ነው። እንግዲህ ለቀጣዩም ድርጊቱን የፈጸሙት ኃይሎች በደንብ ተጣርቶ እስከሚቀሩ ድረስ በጥርጣሬና ደግሞ ቅጣት ሁኛ ሁኔ ያልተገኙ በደንብ እያጣራን እየወጣ ነው። በቀጣይም እንደዛ ይሆናል። መልካም። ምናልባት ከተፈቱት መካከል በስም መጥቀስ የሚቻሉ አመራሮች አሉ? አይ አሁን ስም አላስኳቸውም፣ ግን በሌላ ቀን አጣርቼ እነግርሃለሁ። በቄለም ወለጋ ዞን የደህንነት ባለሙያ በታጣቂዎች ተገደሉ። በምዕራብ ኦሮሚያ ቄለም ወለጋ ዞን በየማላጊ ወለልክ ወረዳ የጸጥታና የደህንነት ባለሙያ አቶ ጫላ ነገሪ በታጣቂዎች ተገደሉ። የዞኑ የጸጥታና አስተዳደር ምክትል ኃላፊ አቶ መሐመድ ቦሩ እንደገለጹት ግለሰቡ ከደምቢዶሎ ወደ ተጆ በህዝብ መመላለሻ ትራንስፖርት በመሄድ ላይ እያሉ 9 ታጣቂዎች መኪናውን በማስቆም እሳቸውንና አንድ ፖሊስ ለይተው በማውጣት ግለሰቡን ገድለዋቸዋል። ፖሊሱም እንዳመለጠ ተገልጿል። ግለሰቡ ከ12 ዓመታት በላይ የጸጥታና የደህንነት ዘርፍ በተለያዩ ቦታዎች ያገለገሉ ሲሆን ቀብራቸውም ተጆ በመተባል ስፍራ ተፈጽሟል። የታጣቂዎቹ ማንነት አስመልክቶ አቶ መሐመድ እንደገለጹት የኦነግ የቀድሞ ሰራዊት አባላት የነበሩና በአሁኑ ሰዓት ተበታት ነው በጫካ ውስጥ የሚንቀሳቀሱ መሆናቸውን ገልጿል። ከጥቂት ሳምንታት በፊት ደምቢዶሎ አካባቢ በመትገኝ የሰዬ ወረዳ የኦዲፒ ጽፈት ቤት ኃላፊ ከአዲስ አበባ ወደ ደምቢዶሎ እየተጓዙ በነበረበት ወቅት በታጣቂዎች ተወስደው መገደላቸው የሚታወስ ነው። በተያያዘ ዜና ደምቢዶሎ ከተማ 07 ቀበሌ አካባቢ ፖሊስ ማንነታቸውን እያጣራ ባሉ ግለሰቦች በትላንትናው ዕለት በተወረወረ ቦምብ 2 ሰዎች ቀላል ጉዳት ገጥሟቸዋል። የአሜሪካ ተቆጣጣሪዎች ፌስቡክ 5 ቢሊዮን ዶላር እንዲቀጣ ወሰኑ። ውሳኔው እስከዛሬ ከተላለፉት የገንዘብ ቅጣቶች ሁሉ ከፍተኛ ሆኖ ተብሏል። ፌስቡክ ቅጣቱ የተጣለበት የግል ማህደር መረጃን ሳይጠብቅ ቀርቷል በሚል ነው። የፌዴራሉ የንግድ ኮሚሽን የፖለቲካ ጉዳዮች አማካሪ የሆነው ካምብሪጅ አናሊቲካ የ87 ሚሊዮን የፌስቡክ ተጠቃሚዎችን መረጃ ያለአግባብ ወስዷል በሚል ምርመራ ሲያደርግ ነበረ። ይህ ቅጣት በንግድ ኮሚሽኑ ውስጥ በአብላጫ ድምጽ መጽደቁ ታውቋል። ፌስቡክም ሆነ የፌዴራሉ የንግድ ኮሚሽን በጉዳዩ ላይ አስተያየታቸውን ለመስጠት ተቆጥበዋል። የፌዴራል የንግድ ኮሚሽን ፌስቡክ ላይ ምርመራውን የጀመረው ባለፈው ዓመት መጋቢት ወር ላይ ሲሆን በወቅቱ ካምብሪጅ አናሊቲካ የተሰኘው የፖለቲካ አማካሪ ድርጅት በ10 ሺዎች የሚቆጠሩ የፌስቡክ ተጠቃሚዎች የግል መረጃ በህገወጥ መንገድ ማግኘቱ ተዘግቦ ነበረ። ምርመራው ያተኮረው ፌስቡክ በ2011 የተደረሰውን ፌስቡክ የተጠቃሚዎችን የግል መረጃ ያለፈቃዳቸው ለሶስተኛ አካል ማጋራት የሚከለክለውን ስምምነት ጥሷል ወይም አልጣሰም በሚለው ላይ ነበረ። ውስጥ አዋቂዎች ለዌል ስትሪት ጆርናል እንዳረጋገጡት ፌስቡክ 5 ቢሊዮን ዶላር እንዲቀጣ ተወስኗል። ውሳኔው ግን አሁንም ሪፐብሊካን ኮሚሽነሮችና ዲሞክራቶች መካከል ልዩነት የፈጠረ እንደነበር መረጃዎች ይጠቁማሉ። ሪፐብሊካን ውሳኔውን ደግፈው ዲሞክራቶች ደግሞ የተቃወሙ ሲሆን ቅጣቱ ተፈጻሚ የሚሆነው በፍትህ ክፍሉ እንደጸደቀ መሆኑ ታውቋል። ይህ ግን ምን ያህል ጊዜ እንደሚፈጅ እስካሁን አልታወቀም። ፌስቡክ እና የፌዴራል ንግድ ኮሚሽኑ የዜናውን ትክክለኛነት ያላረጋገጡ ሲሆን ነገር ግን አስተያየት መስጠት እንደማይፈልጉ ተናግረዋል። ቅጣቱ ፌስቡክ በዚህ ዓመት መጀመሪያ ላይ እስከ 5 ቢሊዮን ዶላር ድረስ እንደሚጠብቃቸው ከተናገሩ ጋር ተመሳሳይ ነው። ይህ ቅጣት እውነት ከሆነ የፌዴራል የንግድ ኮሚሽን የቴክኖሎጂዎች ኩባንያዎች ከጣለው ቅጣት ሁሉ ትልቁ እንደሆነ ተገልጿል።
በሶማሊያ ኪስሚዮ ግዛት በአንድ ሆቴል ታጣቂዎች ባደረሱት ጥቃት በርካቶች ሞቱ። በደቡባዊ ሶማሊያ በአንድ ሆቴል ላይ በደረሰ ጥቃት ቢያንስ 7 ሰዎች መሞታቸው እየተነገረ ነው። ከሟቾቹ መካከል ትውልደ ካናዳዊ የሆነችው ሶማሊያዊቷ የቴሌቪዥን ጋዜጠኛ ሆዳና ላህ እንደምትገኝበት ዘገባዎች ያሳያሉ። ባለስልጣናት ከአደጋው የተረፉት ሰዎች ነገሩን በማለት እንደሚያስረዱት ጥቃቱን ያደረሰው ቦምብ የጫነ የአጥፍቶ ጠፊ መኪና ወደ አሳሴ ሆቴል ጥሶ ከገባ በኋላ በመፈንዳቱ ነው። ከፍንዳታው በኋላ መሳሪያ የታጠቁ ግለሰብ ወደ ሆቴሉ በመግባት ያገኛቸውን ሰዎች ሁሉ መተኮስ መጀመሩ ተገልጿል። አልሸባብ ለጥቃቱ ኃላፊነቱን እንደሚወስድም ገልጿል። የአካባቢው ፖለቲከኞችና ጎሳ መሪዎች ጥቃቱ በደረሰበት ወቅት በሆቴሉ ውስጥ በቅርቡ ስለሚካሄደው የአካባቢ ምርጫ ውይይት እያደረጉ እንደነበር ማወቅም ተችሏል። የዓይን እማኞች እንደሚሉት ከቦምብ ፍንዳታው በኋላ ወዲያውኑ የተኩስ እርምታም ሰምተዋል። ከጥቃቱ በኋላ ምናልባት ጥቃት አድራሾቹ ሊኖሩ ይችላል በሚል ወደ አካባቢው አንድም ብቅ ያለ አካል እንዳልነበረ ማወቅ ተችሏል። የደህንነት አባል የሆነው አብዲ ዱሁል ለፈረንሳይ ዜና ወኪል እንደተናገረው ከሞቱት መካከል የቀድሞ የአካባቢው አስተዳደር ሚኒስቴርና የህግ አውጪው ይገኙበታል። የአካባቢው መገናኛ ብዙሀንና የሶማሊያ ጋዜጠኞች ማህበር የ43 ዓመቷ ናላሂ እና ባለቤቷ ከሞቱት መካከል መሆናቸውን አረጋግጠዋል።